ኢትዮጵያ ከቃል አልፎ በተግባር የተደገፈ ሀገሪቷን አጠቃላይ ኢኮኖሚያዊ ለውጥ ከመሰረቱ ሊያመጣ የሚያስችል የአስር ዓመት እቅድ አዘጋጅታ ወደ ስራ ገብታለች። ለፈጣን ኢኮኖሚያዊ እድገት ዘርፉ ያለው አስተዋጽኦ ከፍተኛ ሲሆን ዘላቂ ልማት ለማረጋገጥ ምርትና ምርታማነትን ለማሳደግና ለድህነት ቅነሳ ያለው አስተዋጽኦ በምንም የሚተካ አይደለም። ይህን እውን ለማድረግ በልዩ ትኩረት እየተሰራ እንደሚገኝ ይነገራል። ስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹት በርካቶች ከበሬ ትከሻ እንዲላቀቁ እርሻው በቴክኖሎጂ እንዲታገዝ በመደረጉ አጠቃላይ ኢኮኖሚውን የሚደግፍ አበረታች ውጤት ሊገኝ ችሏል። አንደኛው ጥሩ ዜና ትራክተር ኮምባይነር መጠቀም እድላችን እያደገ እየሰፋ መምጣት ነው። ሁለተኛው ክላስተር ነው። ክላስተር ብለናል። አሁን 45% ከምናርሰው መሬት ክላስተር ገብቷል። ይህን አድርገን ባለፈው መኸር በመኸር 336 ሚሊዮን ኩንታል ያመረት ነው። ዘንድሮ ካበደርነው 267 ቢሊዮን ብር ውስጥ 34% የወሰደው ግብርና ነው። ለግሉ ሴክተር ካበደርነው ውስጥ 73 ቢሊዮን ብር 1.2 ቢሊዮን ዳላር የግብርና ሴክተር ብድር ሰጥቷል። ዘንድሮ ይሄ ከአንድ ሶስተኛ በላይ ነው ከአጠቃላይ የአመቱ ብድር። አንድ ይሄ ለማዳበሪያ ያወጣነውን የኮመርሻል ባንክ ሎን አይመለከትም። የግብርናው ሞተር አንቀሳቃሽ አርሶ አደሩ እንደመሆኑ ለግብርናው ዘርፍ የሚሰጠ ትኩረት አርሶ አደሩን እያቀፈ መሆን ይኖርበታል። ለአርሶ አደሩ አጋዥ የሆኑ የግብርና ግብዓቶችና የቴክኖሎጂ እገዛዎች ድጋፍ መደረግ ይኖርበታል። በተለይም መጠኑ ከፍ ያለ ምርት መስጠት የሚችሉ አካባቢዎች የሚኖሩ የመንግስት ትኩረት ምን እንደሚመስል ከምክር ቤቱ ተነስቷል። አርሶ አደሩ ሲደክም ተጎጂ የምትሆነው ሀገር ነች ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ሀሳብ መሰረት ያደረጉ እርምጃዎች በበጀት ዓመቱ መወሰዱን አንስተዋል። የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር የደጎመው ማዳበሪያ በኩንታል ከአንድ ሺህ ብር በላይ የደጎመው ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜ ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማን ማውራችሁ። ዛሬ ኢኮኖሚያቸው ጣሪያ የደረሰ ያደጉ ሀገራት ኢኮኖሚ ለግብርናው ምርት ልዩ ትኩረት ከመስጠታቸውን በተጨማሪ ዘርፉን በቴክኖሎጂ መደገፍና ኢኮኖሚውን የሚደግፉ አጋዥ አማራጮችን በመጠቀም ይታወቃሉ። ከነዚህ ውስጥ በቀላሉ የሚመረቱ አትክልትና ፍራፍሬ ምርቶችን ማምረት በዋነኝነት ይጠቀሳል። በዚህ ዘርፍ እንደ ጃፓንና እስራኤል ያሉ ለዓለም ገበያ የተረፉ ሀገራት የሚጠቀሱ ሲሆኑ በጠቅላይ ሚኒስትሩ የተጀመሩ የፍራፍሬና አትክልት ምርቶች የጓሮ ግብርናዎች ትልቅ እምርታ አምጥተዋል። የጓሮ እርሻ ቤተ መንግስት አይታችኋል። አዲስ አበባ በጣም በስፋት እየሄደ ነው ያለው። ፍሩትና ቬጅቴብል ከግሪን ሌጋሲ ጋር አያይዘን የጀመርነው ዘንድሮ ብቻ 82.9 ሚሊዮን ዶላር ኤክስፖርት አድርገናል። ፍሩትና ቬጅቴብል ይሄ ትልቅ እምርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው። ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው ፍሩት በማንኛውም ትራክ የሚጫን አይደለም፣ ስፔሻል ትራክ ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በፍሩት በጓሮ አትክልት በስንዴ እመርታ መጥቷል። ከፍተኛ ገንዘብ ወጪ በማድረግ ከውጪ ከማስገባቷን ባሻገር ስንዴን በመለመን ትታወቅ የነበረችው ኢትዮጵያ ተፈጥሮ ችግር ውስጥ በመሆን ለዓለም ገበያ ሊያስተርፋት የሚያስችላትን የስንዴ ምርት እያመረተች ትገኛለች። ቀደም ሲል 17 ሚሊዮን ኩንታል ስንዴን ከውጪ ወደ አገር ውስጥ የምታስገባው ሀገር ዘንድሮ ከ23 ሚሊዮን ኩንታል በላይ ስንዴን በበጋው የእርሻ ወቅት እያመረተች ትገኛለች። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ ያን ጠበቀ ሆኖ ቢያንስ 23 24 25 ሚሊዮን ኩንታል ይጠበቃል። ከዛ በላይ የሚገፋ ግምት አለ። ሚኒመም ግን 24 23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ። በአንደኛው ዙር ካየነው አንጻር በታሪኳ የመጀመሪያ ነው የተባለለትን የምርት ብዛት ለገበያ ማቅረቧም ተሰምቷል። በቡና ምርት የምትታወቀው ኢትዮጵያ ያላትን አቅም በሙሉ ሳትጠቀም ብትቆይም በሀገራዊ ለውጥ ማግስት በተያዘው የበጀት ዓመት ከአንድ ቢሊዮን የአሜሪካን ዶላር በላይ ቡናን ለውጭ ገበያ አቅርባለች። ይህም ላለፉት 7 ዓመታት ባለበት መቆም ብቻ ሳይሆን እያሽቆለቆለ የነበረው የውጭ ንግድ እንዲያድግ አስተዋጽኦ ካደረጉ የኢኮኖሚ ዘርፎች ውስጥ ተጠቃሽ ነው። በግሪን ሌጋሲ ቡና በስፋት ስለምንጎርድና ስለምንተክል
በታሪካችን ለመጀመሪያ ጊዜ 1 ቢሊዮን ዶላር በላይ ኤክስፖርት አድርገናል። ታስታውሳላችሁ ኤክስፖርታችን ለሰባት አመታት ከሪፎርም በኋላ ለሰባት አመታት ዲክሪዚንግ ሬት ነበር አያድግም አድጓ ያቀም